ሃይ ጋይስ ሊዮኔን ፌክስ ዛሬ በአክተር ስር ካሉት ከቦዲ ፓርት ክፍሎች ሲሲ ግሎቭን እንመለከታለን ባለፈው ሲሲ አይን ተመልክተናል ሲሲ ግሎቭ በአማረኛችን ያው ጓንት ማለት ነው አክተሩ የሚያደርገው ጓንት ነው የሴት ጓንት አለ የወንድ ጓንት አለ እነዚህን ጓንቶች እንደፈለግን መቀየር እንችላለን በፎቶሾፕ ውስጥ አስገብተን አሁን ግን እንዴት ጓንት እንደምንቀይር ለማሳየት ዛሬ ለአክተርነት የተጠቀምኩት ቻክን ነው እዚህ አስተካክዩ ያለው ጊዜ እንዳይወስድ ብዬ እጁ እንዲታይ አድርጌ ያደርገዋለሁ ቀጥታ ወደ ግሎቭ ስንሄድ ና አንዱን እጁ ላይ መጣል ብቻ ነው እንደዚህ አድርገን ላዩ ላይ ስንጥለው እንደምታዩት ጓንቱ ይቀይራል ማለት ነው በዚህ መሰረት የአክተራችንን ጓንት መቀየር እንችላለን አሁን ይህንን ከለሩ መቀየር ብንፈልግ ከዚህ በፊት እንዳየነው ፒከራችንን አንስተን ጓንቱን እነካውና ይኸው እዚህ የጓንቱ ጠቅላላ የጓንቱ ስዕል ወጥቷል ይህንን ወስደን በፎቶሾፕ ላይ ስዕሎቹን ስንቀያይራቸው ጠቅላላ የተለያየ አይነት ጓንት መልክ ይይዛል ሁሉ ጊዜ ዲዛይን የምናደርገው ይህን ስዕል በመውሰድ ነው ሌላ ቢትማፕ ወይም ስፔኩለር ኦር ሪፍሌክሽን ምንም የለውም ቀጥታ ይህንን ዲፊዥን ስዕል ወደ ፎቶሾፕ ወስደን ሞዲፋይ ብናደርገው እንግዲህ ይሄ ጓንቶቹ እንደምናየው ጥሩ ሪዞሉሽን ያለው ጓንት ይኖረናል ማለት ነው እንዳለ ይህንን እንዲያርገን መጠቀም እንችላለን ጓንቶቹ እንደምታዩት ቀረብ ብሎ ስናየው በጣም ሀይ ኳሊቲ የሆነ ጓንት ነው የተለያዩ ጓንቶችን እኛም ራሳችን መስራት እንችላለን አድቫንስ ላይ ስንሄድ አድቫንስ ላይ በደንብ እናያለን እንግዲህ ጓንት ይህንን ይመስላል ሲሲ ግላቭስ ማለት ይህንን ነው የአክተሩን ጓንት ነው የሚያካትተው ስለዚህ ጓንት የት እንደሚገኝ ና ከቦዲ ፓርት ውስጥ እንዴት መጠቀም እንደምንችል ቴክስቸሩን ደግሞ እንዴት መቀየር እንደምንችል የተረዳችሁ ይመስለኛል በሚቀጥለው ሲሲሄር ሄር በሚለው ትምህርታችን እስከምንገናኝ ደና ቆዩኝ ሰብስክራይብ ማድረግ አትርሱ ሼር ማድረግ አትርሱ እንዲሁም ደግሞ የተማራችሁትን ደጋግማችሁ ደጋግማችሁ ፕራክቲስ ማድረጋችሁን መለማመዳችሁን አትዘንጉ እስከምንገናኝ በሚቀጥለው ትምህርት እንግዲህ ደና ቆዩ ባይ ጋይ